ከሰሞኑ ከመሰረታዊ የፍጆታ እቃዎች ውስጥ አንዱ የሆነው ዘይት ላይ የዋጋ ጭማሪ ተስተውሎ ነበር። ከዋጋ ጭማሪው ባለፈ ደግሞ የአቅርቦት ላይ ሰፊ የሆነ እጥረት እንዳለ ተመልክተን ነበር። ዛሬ ላይ ደግሞ ያለውን የዋጋ ሁኔታና አቅርቦቱ ምን ይመስላል የሚለውን ደግሞ እንመልከት እስኪ። በጣም ውድ ነው። በእኔ ደሞዝ የሚሄድ አይደለም። እኔ ጡረተኛ ነኝ። የ800 ብር ደሞዝተኛ ነኝ። ከእኔ ደሞዝ ጋር አይመጣጠንም። እኔ ግን ከራብ ከመሞት በፊት መብላት ብዬ ነው 4.60 ማን ነው 3.60 ገዛሁት። ከበፊቱ አሁን በጣም ጨምሮብናል። እስከ 300 ነበር የምንገዛው። ከዚህም በፊትም ደግሞ ቀድሞ 250 ገዝተን እናውቃለን። አሁን ግን 410 ነው። ለየት ያለ ቦታ ደግሞ 450 ነው። አሁን በወረዳ በ02 አካባቢ 450 430 ነው የምንገዛው። በፈሳሽ ዘይት ላይ ከተስተዋለው ከፍተኛ የሆነ የዋጋ ጭማሪ ጋር ተያይዞ በገበያው ላይ የአቅርቦት እጥረት እንዲፈጠር ምክንያት ሆኗል። ያነጋገርናቸው ሸማቾችም ዘይትን በገበያ ላይ እንደ ልብ ማግኘቱ ከባድ ነው ሲሉ ይገልጻሉ። የትኛውም ሱቅ ብንሄድ አሁን ዘይት አልፎ አልፎ አንዳንዶች ናቸው እንጂ የሚይዙት የለም ዘይት። እኔ ያንን ስላጣሁኝ ፈሳሹን ነው የገዛሁት። ፈሳሹን 450 ብር ነው የገዛሁት። የነበሩኝ ደንበኞች ጋር አጥቼ ነው እነዚህን እንደ አዲስ ብዬ የገዛሁት። እኔ ያነበራቸው ደንበኞቼ የላቸውም። አሁን ዛሬ በዛሬው ዕለት አላገኘሁም። እኔ አሁን እንደ አጋጣሚ ፈልጌ አጥቼ ነው ከሩቅ ቦታ ነው ገዝቼ የመጣሁት። በከተማዋ አንዳንድ ቦታዎች ተዘዋውረን ቅኝት እንዳደረግ ነው 5 ሊትር ፈሳሽ ዘይት ከ360 እስከ 460 ብር እየተሸጠ መሆኑን ተመልክተናል። በሾላ ገበያ አካባቢ ባደረግነው ምልከታ 420 ብር ያስገባነውን ዘይት በ360 ብር እንድንሸጥ ተደርገናል ሲሉ ቅሬታቸውን የሚያነሱም ነጋዴዎችን አስተውለናል። 420 ብር ያስገባነውን ዘይት 360 ብር ሽጡ ያው ተብለናል። ያ ማለት ደግሞ ለምን እኛ ላይ? ምክንያቱም ቸርቻሪው ደግሞ አስቢ እንግዲህ አንቺ ቸርቻሪው ያው ለህዝብ የቆመ ሰው ነውና ለይዝ ምሰሪ ሰው ነሽ። እዛ ላይ ማሳካ ያለበት ነገር መንግስት ለምሳሌ ከላይ ነው ማሳካ፣ ፋብሪካ ነው ለምሳሌ አሁን የሚሰጥሽ የሀገር ውስጥ ነው፣ ምርቱ ሀገር ውስጥ ነው። 420 ብር ደረሰኝ ቆርጦ ይሰጥሻል፣ 430 ብር አንቺ ትሸጫለሽ ማለት ነው። ይህ በነጋዴው ላይ ከፍተኛ ቅሬታን ፈጥሯል። ነገር ግን ከጥቂት ሱቆች በስተቀር ከተባለው ዋጋ በላይ የሚሸጡ እንዳሉና ያስገቡትንም ዘይት እስከ መደበቅ የደረሱ ነጋዴዎች እንዳሉ በቅኝታችን ታዝበናል። ይህ ደግሞ ሸማቹን ላልተፈለገ እንግልት እየዳረገው እንደሚገኝም ተመልክተናል። ነጋዴውም ከመንግስት ጋር የተያያዘ ነው። ሸማቹ ደግሞ ተረካቢና መጨረሻ ተጠቃሚ ነው። ስለዚህ ሁሉም ነገር መጥቶ ያም ሲደበቅ ምንጭ የፈለቀው እኛ ነን። የዘይት ዋጋን ለማረጋጋት በ60ና 70 ብር ኪሳራ ሽጡ መባሉ ዘላቂ መፍትሄ እንደማያመጣ የነገሩን ነጋዴው የችርቻሮ ነጋዴዎች በእንዲህ መልኩ በኪሳራ ከመሸጥ ይልቅ ምርቱን ለገበያ ወደ አለማቅረብ ይገደዳሉ ይላሉ። መንግስት ክትትል ማድረግ ያለበት ፋብሪካዎችን ነው፣ አምጪው ነው ክትትል ማድረግ ያለበት ማለት ነው መንግስት 420 ብር የሰጠሽን ዘይት ለምሳሌ አንቺ ይሄ 60 ብር ማን ነው እሺ ጋራንት የሚገባልሽ? ይሄው 60 ብር ኪሳራ ነው እየሸጥኩ ነው ያው አሁን እኔ አላመጣም። ለምሳሌ አሁን ይሄ 420 ብር ገበው ዘይት 360 ብር ጨርሳለሁኝ። ከዚህ በኋላ አላመጣውም። ወርዶ 350 ና እስከሚያመጣው 340 ድረስ እስከሚገባልኝ ድረስ ማን ነው አላመጣውም። አቁማለሁ እኔ በቃ ልንጨርሽ ማን ነው እኔ። ለአቅርቦት እጥረቱ የዋጋ መናሩን እንደ ምክንያት የሚያነሱልን ነጋዴዎቹ መንግስት ፋብሪካና አስመጪዎች ጋር ያለውን የዋጋ ጭማሪ ሊመለከተው ይገባል ብለዋል። ሸማቾችም የዘይት አቅርቦቱን በየአካባቢውና በቀበሌ በርከት ብሎ ቢቀርብ አሁን ላይ እየተስተዋለ የሚገኘውን የዋጋ ጭማሪ ሊቀርፍ እንደሚችል ጠቁማሉ። ከላይ ብቻ ሳይሆን መንግስት የሚመለከታቸውም ደግሞ አመራሮች ወረድ ብሎ መሬት ማየት አለባቸው። ከላይ ደግሞ አስመጪውን ማን ምንድን ነው ከላይ ያለውን ከፍታ ቦታ ያለውን ሰው እና አስመጪውንና ይሄ አምራቹን ድርጅት ያን መቆጣጠር መቻል አለባቸው። ያ ደግሞ እነሱ ደግሞ መሬት አውርዶ እንዲሰሩ መሆን መቻል አለበት። የላይ ላይ ብቻ ነው እኮ የሚሰራው፣ በቃ ምንም ጠቀምን ነገር የለም። መፍትሄው በብዛት እንዲመረት ማድረግ ማቅረብ ነው። በቃ አቅርቦት ነው ዋናው። ደብቆ ስቶክ አድርጎ ምናምን ካለ እሱም የመንግስት ስራ ነው። በተለይ በምግብ ነክ ነገሮች ያለውን ነገር ሲሪየስ መያዝ ነው የሚያስፈልገው። አለዚያኛ መንግስትና ወሩ የምንለው መንግስት በአቅርቦቱ ላይ በርከት አድርጎ ቢያቀርብልን በየቀበሌያችንም እናገኝ ነበረ። በየቀበሌያችንም የለም ፈሳሽ ዘይት። በየቀበሌው ቢያሰራጭልን ቀበሌው ዲስካውንት ይኖረዋል ብዬ ነው የማስበው። በዘይት ላይ የተስተዋለውን የዋጋ ጭማሪና የአቅርቦት እጥረትን ለመቅረፍ የዘይት ምርቱን በመንግስት በኩል ከማቅረብ ባለፈ ከምርት ጀምሮ በንግድ ሰንሰለቱ ላይ የሚሳተፉ አካላቶች ላይ ሁሉ ቁጥጥር ማድረጉ የተሻለ ነው እንላለን።